በጣም አመሰግናለሁ መጋቢ ብሉ አብርሃም ተክለሃይማኖት የኢትዮጵያ ህዝባዊ ፓርቲ ኢሃፓ ተቀዳሚ ምክትል ፕሬዝዳንት እንደዚሁም በአራቱ ስብስብ ውስጥ መግለጫውን በማውጣት በጋራ ዛሬ ያደረጋችሁት ጥሪ ያለ እሱ ላይ ነው የምንነጋገረው እስቲ መግለጫችሁ ዋና ፍሬ ሐሳቡ ምንድነው በዋናነት ይሄ የተጀመረው በኮሪደር ልማት ስም የሚካሄደው አጠቃላይ ቀውስ ያመጣለው ነገር የህዝብ ተቃውሞ ሊያስነሳ ይችላል የሚልም መነሻ ሐሳብ እንዳለው ነው የተረዳሁትና ምንድነው ጭብጡ በጣም አመሰግናለሁ በዛሬው ዕለት የኢሃፓና አማራ ክልላዊ ፓርቲዎች በጋራ የትብብር አባል ፓርቲዎች መግለጫ አውጥተናል ይህ መግለጫ በሰፊው ሲጠና ቆይቶ ሁኔታዎችንም በቅርበት እየተከታተልን በአዲስ አበባ ነዋሪ ህዝብ ላይ እየደረሰ ያለው በደል ማፈናቀል ቤት መፍረስ እንዲሁም ችግሮች ተስፋፍተው መሄዳቸው አዲስ አበባ ነዋሪ ከፋ ችግር ተጋጦ ታሪካዊ አሻራዎች የኢትዮጵያ የምሳሌ የሆኑ አሻራዎች ጭምር እየጠፉ ዜጎችን እያፈናቀሉ መሆኑን ስለተገነዘብን የትብብሩ አባል ፓርቲዎች ዋንተ ያረግነው ይህ አሻራ የሚቀመጠው ታሪክን በመደምሰስና በህዝብ ሰውቃ ላይ አይደለም በሚል ርዕስ ልናወጣ ችለናል ምክንያቱም ገዢው ብልጽግና ፓርቲ የራሱን አሻራ ለማኖር የህዝብን ፍላጎት ያላማከለ የኢትዮጵያ ህዝብ ያለበት ችግር በአሁኑ ሰዓት ከባድ ነው የተወሰኑ የኢኮኖሚ ፖሊሲ የዓለም ባንክን ፍላጎትና የአይኤምኤፍን ፍላጎት ወስነው ህዝቡ ለከፋ የኢኮኖሚ ቀውስ በተደረገበት ሰዓት መብላት መጠጣት ከባድ በሆነበት ሰዓት ህዝባችን ለከፋ አደጋ በወደቀበት ሰዓት አሁን ደግሞ ይባስ ብሎ ቤቱን አፍርሰው ስራ ገበታው አፈናቅለው ህይወትን ምንም ከዜሮ እንዲጀምር ማድረግ ያፈራቸውን ንብረቶች በአንድ ጀንበር እንዲያጣ ማድረግ በአጠቃላይ እየተደረገ ያለው የቤት ፈረሳ የኮሪደር ልማት በሚለው ሰበብ እየሆነ ያለው ነገር ተገቢ እንዳልሆነ የሚያሳይ መግለጫ ነው ይህ ለህዝባችንን ለከፋ ጉዳት እየዳረገ ስለሆነ በአስቸኳይ እንዲቆምና የተጎዳው ህዝብ እንዲካስ ይህ እንዲሆን ነው መግለጫ ዋናው ትኩረቱ እንደው አልዘገያችሁም አሁን ሁሉ ነገር መስመሩን ስቶ ብዙ ከሄደ በኋላ አገዛዙ እስከ ሚሊዮን የሚጠጋ ሰው ነው በአሁን ሰዓት እንደምንሰማው ከሆነ እየተፈናቀለ ያለው ነባር መንደሮች በሙሉ እየጠፉ ነው አሁን 40% የሚሆነውን ከተማውን ክፍል ለማፍረስ ነው ሁለተኛው ዙር የሚጀመር እንደሆነ የተገለጸው አልዘገያችሁም እንደው ፓርቲዎች ይሄ ነገር እንደው በተደጋጋሚ ህዝቡ ያለቅሳል ሮሮ ይሰማል ከናንተ በኩል ሌላው ቀርቶ በመግለጫ ደረጃ እንኳን ይሄንን ጉዳይ አንስታችሁ ስታውቁ አልሰማንም እንደው አልዘገያችሁም በጣም ጥሩ ጥያቄ ነው በተቻለ መጠን በተለያዩ አጋጣሚዎች በምንናቸው መድረኮች ጭምር ያወገዘበረ ሁኔታንም በቅርበት እየተከታተል ሊያደርስ የሚችለውን አደጋ እያጠናን ነበር በተለይ ደግሞ የፒያሳም ከዚህ በፊት የሚፈረሱ ስፍራዎችን ቤታቸው ፈርሶባቸው የደረሱ ወገኖች የት እንደደረሱ ወገኖቻችንን ለማየት ሙከራ አድርገናል ያሉበት ሁኔታ የሚያሳዝኑ ብዙ ዜጎች ሁሉ በአዲስ አበባ ውስጥም እየተደረገ ያለው በልማት ሽፋን ወይም ኮሪደር ልማት ወይም እነዚህ የጫካ ፕሮጀክት በሚል ሽፋን ዜጎችን ማፈናቀል እንደሆነ ተረድተናል ለማጥናት ሁኔታውን በቅርበት ለመከታተል በማሰብ ነው እና ከኢቭን ከህዝብ የሚያሰማውን ሰቆቃ ሮሮ ችግር ያዳምጣሉ ብለን ስንጠብቅም ነበር የገዢው ብልጽግና ፓርቲ የአዲስ አበባ ነዋሪ በሚችለው ገጣሚ እየጮህ ነው አውታት ዝም አላለም ፓርቲዎች መግለጫ ባንወጣም እየደረሰበት ያለው መከራ የተለያዩ ሚዲያዎችም እየተከታተለ ነው ነገር ግን እንደዚህ አይነት መግለጫ መጠናት አለበት ብዙ ጊዜ አሃዛዊ ዳታዎች ሌሎች መረጃዎች ይፈልጋል እየደረሰ ያለውን ተጨባጭ ሁኔታ ይፈልጋል ስለዚህ እኛ ልማት የምንጠላ ወይም ደግሞ አዲስ አበባ መዋቧን የምንጠላ ሳይሆን ይህ ልማት የሚመስል ግን ልማት ያልሆነ ድሃን የሚያፈናቅል ድሃን ወደ አስፈላጊ ስፍራ የሚጥል የባሰ ዳዳ የሚያደርግ ጉበኞችና ለሙሰኞች የበለጠ እንዲበለጸጉ የሚያደርግ መሆኑ ከተረዳን በኋላ ባታችን ካረጋገጥን በኋላ ወደዚህ መግለጫ ልንገባ የቻል ነው ያው ከሁኔታዎች ከመከራው አንጻር ከደረሰው ነገር አንጻር ዘግይተናል እክል ነው ነገር ግን እኛ ደግሞ ሁኔታውን በቅርበት መከታተልና እየደረሰ ያለውን ችግር ደንብ ማወቅ ስለሚጠበቅብን ለዛም ነው ይህንን መግለጫ ሁን ላይ ማውጣቱ ተገቢ ነው በሚል መረጃዎቻችንን አስ
አሰባስበን ከጨረስን በኋላ ህዝቡን በቅርበት እየተከታተልን ስለሆነ ያለው መረጃ ተጨባጭ መረጃ ስላለን በዛ አሁን ጊዜው ነው በሚል እናወራችላለን። እንግዲህ አሁን እንደሚሰማው ከሆነ ይሄ የፕሮጀክት በዋናነት ልማት ሳይሆን ከጀርባው ብዙ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሴራዎች የተጎነጎኑበት እንደሆነ ይታወቃል። የአዲስ አበባን አጠቃላይ የህዝብ አሰፋፈር ስብጥሩን ለመበታተን የታሰበ በዋናነትም ከሴራ ፖለቲካ ባሻገር በትክክልም ኢትዮጵያዊነትን የሚያሳዩ የተለያዩ ማህበራዊ መስተጋብሮችን የመበጣጠስም ቅድ ያለው እንደሆነ ይህንንም የኦሮሚያ ብልጽግና ባለስልጣናት ሲናገሩት የነበረውን በዚህ በኮሪደር ልማት ስም እየተተገበረ እንዳለ ነው የሚገለጸው። ስለዚህ ይሄ በልማት ሽፋን የሚደረገው መጠነ ሰፊ ኢትዮጵያን የማፍረስ እንቅስቃሴ እንደሆነ ጋድ የወጣበት ጉዳይ ነው። መደባበቅም መሸፋፈንም መሽኮርመምም የሚያስፈልገው አይደለም። አሁን ምን ልታደርጉ ነው? ምንድን ነው የጠየቃችሁት በመግለጫችሁ? በጣም ጥሩ። እኛ በዋናነት እዚህ መግለጫ ላይ ትኩረት አድርገን ለህዝብም ለዓለም አቀፉ ማህበረሰብም ሀገር ውስጥ ላሉትም እየገለጽን ያለን አንደኛ ይህ ሂደት ድሃን የበለጠ ድሃ የሚያደርግ የራስን አሻራ ለማኖር እና ወይም የራስን ፖለቲካዊ ፍላጎት ለማስፈጸም የሚደረግ መሆኑ ነው ለማሳየት ያለፍ ነው እየሞከር ነው። ለምሳሌ ያለፉት መንግስታት ኃይለስላሴም፣ ሴሚሊክ፣ ደርግም እዚሁ መግለጫችን ላይ ጠቅሰናቸዋል ህዝብ ተኮር የሆኑ ስራዎች ለድሃው ማህበረሰብ የሚጠቅሙ ነገሮችን አኑረዋል። አሁን ግን የበለጠ ለድሃው የማይጠቅም ድሃውን የበለጠ የሚጎዳ ድሃው እንዲለማ እንዲያድግ ወይም አካባቢው እንዲዘምንለት ሳይሆን እያደረጉ ያሉት እኛ መጀመሪያ ሲጀመር የሚመስለን የነበረው አብዛኛው ሰዎች የመሰለ ዜጎች የተሻለ ኑሮ፣ የተሻለ ቤት፣ የተሻለ ሰፈር፣ የተሻለ መንደር፣ እዛው አካባቢ ላይ ደግሞ የተሻለ ቤት ሰርተው በተለይ ኗኗሩን እናውቀዋለን። እኛም ነገ መንግስት ብንሆን ለዛ ህዝብ የተሻለ ነገር ለማድረግ የምናስበው የዚህ አርባናይዜሽን ፖሊሲያችን ላይም አንዱ ግባችን እርሱ ነው። ዜጎችን የተሻለ አኗኗር ከተሜነቱ የበለጠ እንዲዘምን ነው ትልቁ የፖሊሲዎቻችን የአራታችን አላማችን፣ ሁሉም አካባቢ ከተሞች እንዲዘምኑ። ያ ማለት ደግሞ ድሃዎች ወደ ገጠር ወደ ለማ ስፍራ ላይ በመጣል ሳይሆን እዛው የበለጠ ኑሯቸው የሚያሻሽል ሌሎች አለማት ላይ ያደጉ ሀገራት ላይ የተከናወነ ነገር እንዲደረግ ነው መነሻው። ይሄኛው ግን የድሃውን ቤት አፍርሶ ያለማ ስፍራ ላይ ወርውሮ መሬት መሸጥ ከዛም በላይ ደግሞ ሌሎች ነገሮች፣ ሌሎች የፖለቲካ ፍላጎቶች እየተፈጸሙ እንደሆነ ነው የሚያሳዩ። ይህ ተገቢ አይደለም። ለአዲስ አበባ ምንድን ነው እየጠቀመ ያለው? ለነዋሪው ምንድን ነው እየፈየደ ያለው ነው እኛ ጥያቄ። ስለዚህ ለህዝብ የማይጠቅም ልማት ልማት ነው ልንለው አንችልም። ለህዝብ የማይጠቅም ነገር ምንም ትርጉም የለው። ቅድሚያ የሚሰጣቸው ብዙ ነገሮች ይሉ አንደኛው ከሁሉም በላይ እንደው ለቱሪስት ነው እንኳን ቢባል ቱሪስት እንዲመጣ ሀገር ሰላም ይፈልጋል። ቅድሚያ ሊሰጠው የሚገባው ሰላም ነው። ሀገራችን እኮ በአሁኑ ሰዓት ሰላም አታ በሁሉም አካባቢዎች ንጹሀን ዜጎች እየተጨፈጨፉ እያለቁ፣ ዜጎች እየታገቱ ብር እየተጠየቀባቸው፣ ከዛም በላይ ደግሞ ጦርነቱ ተስፋፍቶ ባለበት ሰዓት፣ ጭንቀት ውስጥ ባለንበት ሰዓት፣ ዜጎች መብላት መጠጣት ከባድ እየሆነ በመጣበት ሰዓት፣ ህይወት እየከበደ ባለበት ሰዓት እንደነዚህ አይነት እንቅስቃሴዎች ምንድን ነው የሚፈለገው የሚል ጥያቄን እንድናነሳ ይሆናል። እና ይሄ ነገር ደግሞ እኛ በመግለጫችን የመጀመሪያው ጠንቅቀናል። ይህ ከባድ ቁጣ እየቀሰቀሰ ነው ያለው። ይህ ቁጣ ወደ ሌላ ሰላማዊ ትግል ሊያመራ ይችላል። ወደ ሌሎች አማራጮች አሉ። ስለዚህ ከዛ በፊት ይህን ተገንዝበው ስርዓቱ እየሄደበት ካለው ተገቢ ካልሆነ እንቅስቃሴ ተቆጥቦ ዜጋ ተኮር ስራ እንዲሰራ፣ ለህዝብ የሚጠቅም ነገር እንዲያደርግ። ለዛ ግን ይሄ የማይሆን ከሆነ እኛም የዜጎቻችንን መብት የማስከበር ግዴታ ስላለብን ሰላማዊ መንገድን በመጠቀም ህዝባችን ጎን እንደምንሰለፍ፣ ህዝባችን ከሚታገለው ትግል ጎን በምንም መንገድ እንደምንሰለፍ ነው በመግለጫችን ያሰፈር ነው። ሰላማዊ መንገድን ተጠቅመን የሰላማዊ የትግል መንገዶች አሉ፣ እነዛን ተጠቅመን ችግሮች እንዲቆሙ ጥረት እንደምናደርግ ነው መግለጫችን ላይ ማስገንዘብ ዋነኛው የፈለግ ነው። ወደ እሱ እመጣለሁ። ምናልባት በመግለጫችሁ ላይ ያላችሁት ነገር አለ። ያረጀ ነው የቤቶቹ ግድግዳ፣ ጭቃና እንጨት ነው፣ ሸራ ነው፣ አብዛኛው የመንግስት ቤቶች ናቸው በሚል ሰበብ በአንድ በኩል አዛኝ በመምሰል በግልባጩ ግን ከተማዋ የኛ አሻራ የለበትም በሚል ከስሁት ትርክት በተወለደ ጥላቻ የማፍረሻ ምክንያት እየፈለጉ የከተማዋ ነዋሪ በማፈናቀልና በአንድ ጀንበር ኑሮውን ወደ ሲኦልነት መለወጥ ፍጹም ተቀባይነት የሌለው በማለት ገልጻችሁታል። እስቲ እንደው ምን ማለት ነው ይሄ? አንደኛ የዜጎቻችን ህይወት አሁን ወደ ሲኦልነት እየተቀየረ ነው።
ብዙዎች እያለቀሱ ነው፣ ብዙዎች እያነቡ ነው፣ ብዙዎች ለከፋ ህመም ለከፋ የጤና ቀውስ ተጋልጠዋል። አንዳንድ እየሰማናቸው ያሉ ራስን ማጥፋት ዜናዎችም አሉ። ዜጎቻችን ከመቼውም ጊዜ በላይ ተጨንቀዋል። የአዲስ አበባ ነዋሪ ከማህበራዊ ህይወቱ ጭምር ከእድር ከእቁብ ትስስሮች አሉ፣ መሰረታዊ ትስስሮች። ሳንቺስ አካባቢ የሚኖር በሃይማኖቱ አንድ አካባቢ ላይ በማህበር ይገናኝ፣ በእስልምና በተለያየ መንገድ በሌሎች አኗኗ በኑሮ ላይ ደግሞ የተለያየ ትስስር አለ። ኢኮኖሚያዊ ትስስር አለ፣ ማህበራዊ ትስስር፣ ብዙ ነገሮች አሉ። እነዚህን መሰረቶች መበጠስ፣ ከዛም በላይ ደግሞ ለዘመናት ከኖሩበት አካባቢ ሲፈናቀሉ አንዳንዶች የማይገናኙ ሰፈር የማይገናኝበት ቦታ ላይ ነው እየተበተኑ ያሉት። አንድ አካባቢ የኖሩትን እንኳን አንድ አካባቢ አይደለም እየሰፈሯቸው ያሉት፣ የተለያየ ቦታ ላይ ነው እየሰፈሩ ያሉት። እነዛ ወገኖች ከብዙ ነገር ሲራራቁ የኢትዮጵያ ህዝብ እንደምናውቀው አብሮ ተራራርቶ አንዱን ልጅ አሳድጎ አንዱ ያንዱን ልጅ መክሮ አስተምሮ የኖረ ህዝብ ነው የኢትዮጵያ ህዝብ። አሁንም ያ ነው ያለ። እርስ በርስ መደጋገፍ ባህላችን ነው። አዲስ አካባቢ ሲካሄድ ግን ገና ማህበረሰብ ከማህበረሰብ እስኪላመድ ብዙ ብዙ ነገሮቹ ይናጋበታል። ብዙ ነገር ተናግቷል። በዛ ላይ ደግሞ የተመቻቸ አይደለም። እየሰጧቸው ያለው ቤት ራሱ የተሟላ ልማት የለም። መብራትና ውሃ እንኳን በቅጡ ያልገባለት፣ አንዳንድ የመንገድ የትራንስፖርት ሁኔታ ያልተመቻቸ፣ በአፋጣኝ በችኮላ የሚዘጋጁ ቆርቆሮ ቤቶች ሳይቀሩ እየተዘጋጁ እየተሰጡ እንደሆነ አይተናል። እነዚህ ነገሮች ሞቀ ቤት አፍርሰን ምንም እንኳን ያ ቤት በጭቃም በምንም በድሃ ባለቻቸው አቅም የተግባች ብትሆንም፣ አንዳንዶች ደግሞ በቀበሌ ቤት በኪራይ ቤት አግኝተው የተጠለሉ ቢሆኑም፣ ነገር ግን ከዛ ትንሽ የተሻለ ቤት ሊሰጣቸው ሲገባ ከዛ ያልተሻለ ስፍራ ነው እየተሰጠ ያለ። አንዳንድ ገና ቤት የሚሰጣቸውም የብልጽግና አባላት የሆኑ የበለጠ ለስርዓቱ ያደሩ አጎብዳጅ የሆኑ አካላት እንደሆኑ መረጃዎች እየመጡ ነው። ይህ ሁኔታ ተገቢ አይደለም። ይህ ግልጽ የሆነ ዜጎችን የሲኦል ኑሮ ለመኖር የሚካሄድ አካሄድ ነው። ይሄ ደግሞ ተገቢ አይደለም፣ በአስቸኳይ መቆም አለበት ነው። በሰላማዊ መንገድ እያልን ያለ ነው፣ መብታችን ነው። ለህዝባችን ድምፅ የመሆን መብት አለን። በነገራችን ላይ ይህን ጫ ስናወጣ ብዙ ጫና እንደሚመጣ እናውቃለን። የኢትዮጵያ ህዝብ የምናውቀው የምንለው እያንዳንዷን ፓርቲዎችን ወይም ለእውነት የቆምንን እያሳደዱ እያስፈራሩ በጉልበት እያሰሩ በግድ እያፈኑ ዜጎች ድምፃቸውን እንዳያሰሙ ማድረግ ነገ ለሚፈነዳው አብዮት ሊፈነዳ ይችላል። በእንደዚህ መንገድ የሚቆም አይደለም። ነገር ግን ፓርቲዎች የምናሰማውን ድምፅ በቅንነት መስማት፣ ዜጎች የሚያሰሙትን ድምፅ በቅንነት መስማት ለራሳቸው ነው የሚጠቅማቸው፣ ለሀገር ሰላም ነው የሚጠቅመው። እውነት ለኢትዮጵያ ሰላም የሚፈልጉ ይቺ ሀገር ሰላም እንድትሆን የሚሹ ከሆነ የተጀመሩ ጦርነቶች እንዲቆሙ በድርድር በውይይት በንግግር አስቻይ እንዲቆሙ ማድረግ አሁንም ዛሬም ነገም ይሄ ነው ጥሪያችን። አሁን ደግሞ እየተደረገ ያለው ሌላ ቀውስ ሊያመጣ የሚችል እንቅስቃሴን ደግሞ ከወዲሁ ማረም ዝግጁ መሆን ያስፈልግ። ነገር ግን አይ መሳሪያውም ባንኩም ታንኩም አለኝ አለፍ ያሉትን የሚናገሩትን አፍናለው፣ አስራለው፣ እገላለው፣ በዚህ መንገድ አለው ብሎ መሄድ ለሀገር አይጠቅም፣ የባሰ ችግር ያወሳስባል። ስለዚህ ልቦናቸው እንዲመለሱም ነው ጥሪ የምናስተላልፍ። እንግዲህ በመግለጫችሁ ላይ ያነሳችሁት ነገር አለ። በዋናነትም የአዲስ አበባ የከተማ የኮሪደር ልማት የህዝባዊ ቁጣ መገንፈልና ተዛማጅ ጉዳዮችን ሊያስከትል እንደሚችል ኢህአፓ በተለይ አስጠንቅቋል። ኢህአፓ በተለየ ሁኔታ ለብቻውም ያወጣው መግለጫ እንዳለን የተረዳሁት ነገር ግን አሁን ቀደም ሲል ያነሳሁት መልሼ ላነሳ ነው። ነገሮች በጣም እየፈጠኑ ነው። በከፍተኛ ፍጥነት በጥድፊያ ነገሮች እየተከናወኑ ነው። አብይ አህመድ ምንም የሚሰማው ነገር እንደሌለ ባለፉት 6 ዓመታት በነበረው የስልጣን ዘመኑ ኢትዮጵያውያንም ዓለምም የተረዳው ጉዳይ ነው። እናንተ አሁን በሰላማዊ ትግል ቀጥላለን የማንሰማ ከሆነ ብላችኋል። እርሶን ጨምሮ ሌሎች የፖለቲካ ፓርቲ አመራሮች ጦርነት ይቁም የሚል ሰልፍ አዘጋጅታችሁ ይሄ ወንጀል ተደርጎ ከ4ና ከዛም በላይ ወራት በእስር ቤት እንድትማቅቁ ተደርጋችኋል። ከኢትዮጵያ ውስጥ ከተፈጠሩ አገዛዞች ፈጽሞ ለሰላማዊ ትግል እድል የማይሰጥ በሩን የማይከፍት ምንም አይነት ነገር እንዲደረግ የማይፈቅድ አገዛዝ ኢትዮጵያ ላይ እንደሰፈነ ታውቃላችሁ። ከመግለጫ ማውጣት ባለፈ ምን ልታደርጉ ትችላላችሁ ከዚህ በኋላ? በጣም ጥሩ። ሰላማዊ ትግል ብዙ ዋጋ እንደሚያስከፍል እናምናለን። እኛ ኢህአፓ፣ እናትም፣ መኢአድም፣ ሌሎችም ፓርቲዎች ሰላማዊ ትግል አምነን በህጋዊ መንገድ ተመዝግበን የምንንቀሳቀስ ስለሆን የሰላማዊ ትግል አማራጮችን ነው የምንጠቀመው። ሰላማዊ ትግል ውስጥ የሚፈቀዱ ህጋዊ የሆኑ በህገ መንግስቱም በዓለም አቀፍ ህጎችም የሰፈሩ ነገሮች አሉ። እነርሱ የትኛው ያዋጣል የሚለውን እያጠናን ሁኔታዎችን
በደንብ ማጥመት ይፈልጋል። ነገር ግን በሰላማዊ ትግል የሚመጡ መከራዎች ቀላል እንዳልሆኑ ያለፈው አመት ጦርነት ይቁም ሰላም ይስፈን ብለን ስለጠራን ሰልፍ ስለጠራን ያ ወንጀል ሆኖ ያው እንደተገለጸው ብዙ መከራዎችን አይተናል። ብዙ ፈተናዎችን እስካሁን ድረስ ያስተናገድን አሁንም ዛሬ የምንለው እንደያባም እንደ ብሩም ጦርነት ይቁም ሰላም ይስፈን ባስተኳይ ሁሉን አቀፍ ውይይት ድርድር ይካሄድ ችግሮች በውይይት ይፈታ ይሄ ጽኑ አቋማችን ነው። እነርሱ የሚያደርሱብን መከራና ስቃይ ሊያስቆመው የማይችል በየትኛው መንገድ ሊያፈኑት የማይችሉት ነገር ነው። ይሄ አንድን ሰው ወይም ሌሎች አመራሮችን ቢያስሩ ሊቆም አይችልም። አንደኛ ሁለተኛ ደግሞ አሁን የምናደርገው በህዝባችን መከራ ላይ መከራ እንዲቆም ህዝባችን መከራ የሆነ ቦታ ላይ ቆሞ ህዝባችን እንዲያርፍ የምንከፍለው መስዋዕትነት ምንም ይሁን ምንም እኛ ለህዝብ ድምጽ ከመሆን ወደኋላ አንልም። ኢህአፓ አቋሙ ይሄ ነው፣ ህዝባዊነት ነው። እናትም በትብብር የምንሰራው እናት ፓርቲም መኢአድም አማራ ጊዮናዊም ይሄ ነው። ላለፉት አመታት በትብብር ብዙ ነገሮችን አድርገናል፣ ብዙ ድምጾችን አሰምተናል። ሰሚ ግን የለም። መጮሃችን ግን አይቆምም። ምክንያቱም የህዝብ መከራ እስካልቆመ ድረስ አንዷ ያለች ከሰላማዊ ትግል አማራጭ ውስጥ አንዱ የህዝብን መከራ ለአደባባይ ማጋለጥ ማውጣት፣ በመግለጫ በሰላማዊ ሰልፍ በሰላማዊ ቢዝኝነት ሌሎችም እነዚህ መሰረታዊ የሆኑ የሰላማዊ ትግል አማራጮችን መፈታተሽ ነው የኛ አማራጭ። ሰላማዊ ትግል በሮችን መዝጋት የሰላማዊ ትግል በሮችን መዝጋት የባሰ ሀገሪቱን ከመፍረስ ከመውሰድ ውጪ ምንም ሊያመጣ አይችልም። ገዢው ፓርቲ በጉልበት የሰላማዊ ትግል እንድንወጣ ከሰላማዊ ትግል መስመር እንድንወጣ ኢህአፓ ላይ እያደረሰ ያለው ፈተና ቀላል እንዳልሆነ እናውቀዋለን። ነገር ግን እኛ ያለችዋን ጠባብ መንገድም ቢሆን ተጠቅመን ተስፋ ሳንቆርጥ እየተንቀሳቀስን ያለ ነው። ለህዝባችንም ደግሞ ድምፅ እያሰማን የምንችለው መስዋዕትነት ለመክፈልም ተዘጋጅተናል። ስለዚህ አሁን ሰላማዊ ሰልፍ ትጠራላችሁ ማለት ነው? እንደ ሁኔታው አንደኛ ምን ያስፈልጋል፣ እንዴት ያስፈልጋል፣ ምን እናደርግ የሚለውን በቀጣይ ነው የምናስቡ። እዚህ መግለጫ ላይም እንደገለጽ ነው በዋናነት በትብብሩ ባወጣነው መግለጫ ላይ ህዝባችን ይሄ ችግር እንዲቆም ከህዝባችን ጎን እንደምንቆም አረጋግጠናል። ከኢትዮጵያ ህዝብ ጎን እንቆማለን። መከራው እንዲቆም መደረግ ያለበትን ነገር ሁሉ ማሰማት ያለብንን ድምፅ ሁሉ እናሰማለን። የምንችለውን ለማድረግ ዝግጁ ነን። ሁኔታዎችን እየመረመርን ከጊዜው ጋርም የሚሄዱ ነገሮችን በማድረግ መሆን ያለበት ሁሉ ይሆናል። ዋናው ምን ነው ይሄ ነው ያ ነው አሁን የምንልበት ደረጃ ላይ እንደ ትብብሩ አልደረስንም። በጥልቀት እየመከርን ከኢትዮጵያ ህዝብም ጋራ ከሌሎቹም ጋራ እየመከርን ቀጣይ እንቅስቃሴዎቻችንን ይፋ የምናደርግ ይሆናል። ምናልባት መጋቢ ብሎይ አብርሃም እንግዲህ የመከራችሁ የምትቆዩ ከሆነ ነገር ሁሉ ከተጠናቀቀ በኋላ ሁሉ ነገር አብቅቶ ሁሉም በተበተነበት ሁኔታ እናንተ ነገ ሰልፍ ብጠሩ ጥሪያችሁን ሰምቶ ወደ ሰልፉ የሚመጣ ሰው በማታገኙበት ጊዜ ላይ ሰልፍ ብጠሩ ትርጉም አይኖረውም። እናንተ ስትመክሩ አብይ እያፈረሰ በመጨረሻም ህዝቡ ተበታትኖ የእናንተንም ጥሪ የሚሰማ ሰው የምታጡበት ሁኔታ መፈጠሩ አይቀርምና ይሄ ነገር አስባችሁበታል ወይ? ምናልባት አሁን ቤተ ክርስቲያኒቱም ልጆቿ እየተበተኑ ነው። ደጀ ሰላም ሊዘጋ ይችላል። ብዙ ስጋት አለ። ስለዚህ እነሱ በፍጥነት ነው የሚሰሩት፣ እናንተ ገና እየመከራችሁ ነው። እንደው ይሄ ታይታችኋል? አዎ፣ በእውነት ለመናገር እኛ አሁን አንዱ ስራዎች አላቆምንም። ማድረግ ያለብንን ነገር ሁሉ እያደረግን ነው። ሁኔታዎች እንዲስተካከሉ የሚቻለው ጥረት እየተደረገ ነው። ህዝባችን እየደረሰበት ካለው ነገር አንድ በጣም ጊዜ የማይሰጡ ብዙ ነገሮች እንዳሉ ይረዳል። ፈጣን ነገሮች ማድረጋችን አይቀርም። ለምሳሌ አንደኛው የተለያዩ ህዝባዊ መድረኮችን መመቻቸት እንደ ኢህአፓ ለምሳሌ የተለያዩ ውይይቶችን ማድረግ ከተለያዩ ምሁራን ጋር መምከር የመጀመሪያ ስራችን ነው ብለን እየሰራንበት እንገኛለን። ምን እናድርግ የሚለውን አፋጣኝ ስራዎች ጀምረናል። እንደ ትብብሩም ይህ ተመሳሳይ በየፓርቲው እየተሰራ ነው። ከዛ በኋላ በየፓርቲው የምንሰራቸው ስራዎች ሰብሰብ ይልና ደግሞ አንድ ጠቃሚ የሆነ ይህንን መከራ ውስጥ ያለ ህዝብ የሚያሳርፍ አንድ ነገር ለማውጣት ይረዳናል። ስለዚህ የምንችለውን ነገር በአፋጣኝ ከማድረግ ወደ በኋላ አንልም። እኛው ዛሬ ጀምረነዋል። ቀጣይም ነገም ልናደርግ እንደምንችል እናሳውቃለን። መሆን ያለበት ከህዝባችን መከራ እንዲቆም በፍጥነት ማድረግ ያለብንን እናደርጋለን። በጣም አመሰግናለሁ መጋቢ ብሎ የአብርሃም ተክለ ሃይማኖት የኢህአፓ ተቀዳሚ ምክትል ፕሬዚዳንት፣ እግዜር ይስጥልኝ። በጣም አመሰግናለሁ።